ተመልሶ እንዲብይስ ሶሶ አንለቀ ይባላል በጌታ ፍቶኝ ነው እናገረው ሰይጣን ላንቺ እግሪሽን እንዲይዞሽ ነው ማየው ሰላም የለም ያምሽ ያምሽ እግሪሽ እግሬ አዎ ያምሽ ያምሽ ያመኝ ወገቧ ሳይሆን እዚህ ሳይሆን እዚህ ሳይሆን ጌታ ቦታው አሳየ ዘርግ እግሪሽ ከዛሬ በኋላ በጌታ በኢየሱስ ስም ጤናሽ ተመለሰ ጤናሽ ተመለሰ ጤናሽ ተመለሰ ጤናሽ ተመለሰ ጤናሽ ተመለሰ ቻው ይሳካልሽ ሃሌሉያ አንዴ ቁም እስቲ ወደ ሰመን አንቺ ምን አለሽ ና አንዴ ቁም እስቲ እናቴ ትፎስ ትፎስ ምን ነው ቤታችሁ ላይ ሙስሊሞች አለ በዘር ማንዘራችሁ ላይ አለው ና ቶሎ ብለው ወደዚህ ለጌታ ነጻ በእኛ ቤት ሞት አይሆንም በእኛ ቤት ሞት አይሆንም ሀዘን አይሆንም ሀዘን አይሆንም አብድርዛክ ወንድም ሆኖ የናቴ ወንድም ሰልሞል ሰልሞል ምን ሆኗል የናቴ ወንድም ሙስሊም ሆኗል ሆኗል አዎ መቼ ነው ነው ቆይቷል እኔ እሱሳይ ሁዋና ምንጩ ጌታ ያሳየኛል አሁን ናቴ ያማታ በደም ናቴ ያማታ ደጋ ላይ ነው ተመርከና አባት እግዚአብሔር ሆይ የኢየሩሳሌም አመት ቋጥሮ ዛሬ እንደፈታ አሜን ለጌታ ሃሌሉያ አባት እግዚአብሔር ሆይ የኢየሩሳሌም ግዜ ዛሬ ቋጥሮ እንደፈታ አሜን እሷ እጅግ በጣም ከ31 አመት በላይ የወረ ስቃይ ያለ ስቃይ ነው ማለት በእኛ እድሜ ነው እናቴ በእኔ እድሜ ነው መሞ አሁን ደሞ ጭራሽ ስራተ ተ 3 አመት አልጋ ላይ ነች እኔ አሁን በዚህ አመትኩ ያለው ጉዳይ አባጅ መጥፎ ነበር የሚሆነው የሰራዊት ጌታ እግዚአብሔር ሆይ በጌታ አይደለም ሁሉ በጌታ አርልችም ግልት መጣውን ያው ወንጌል ታስባለች ታስባለች ዛሬ እጅ አስቀመጫለሁ አሜን ተጽነ ወደቀ ይሆን አሜን ክንፉ ይሰበር አሜን ጨለማ ይሰበር አሜን ላንተም ይሳካል አሜን አይኖች ይከፈቱ አሜን ምርኮ ተመለሰ አሜን ነገሪ ተቀየረ አሜን ደሃ አትሆን አሜን አንተ አትያዝ አሜን አንተ አትያዝ አሜን ነገሪ ተቀየረ አሜን ይድ ይሳካል አሜን አመን አትሉማ ለሰው የማይቻል እግዚአብሔር ይቻላል ለእረጅም ጊዜ የቆየ ቋጥሮ ዛሬ ይፈታል አሜን እንዴት ነህ እስኪ ጌታ ሆይ ጌታ ሆይ ድገምስ ጌታ ሆይ አረብ ሀገር አንተ ምን አለ አረብ ሀገር ናት አ እዛው ናት እሷ አዎ ያለችው አዎ ናዚ በሷ ላይ አንደኛ ጭንቅላት ላይ እጥያ ያለው ዲስካ ያለው ማጽኗ ላይ እዚህት ያለባት ዲስካ ያለባት ከማጽኗ ላይ ደምና መግል የምሽስ ወርድ ነው ማየው አሁን በጣም ታማ ነው እንትና አትንቀሳቀስም አትናገርም በጣም ያማታል አሁን እንዴ ነው የምትሆነው አንድ ሁለት ሶስት አራት ወር ምንድን ነው አራት ወር ናት ከሄደች አራት ወር ነው አራት ወር ሙሉ ሲቀይ ሆኗል አሁን ሰዘብ ቦታ ላይ ስራም አሰራም ለክብና ገዝብ የላትም ተጨንቀና ማያው ታለክሳለች ግራ ገብቷታል በጌታ መፍከዚ ተነሳው እሷ ጋር ተጋልኩ ኤልሳቤት አያ ነው ኤልሳቤት አያ ዛሬ ተፈወሳለች አለልታጅ ካለራ ወትግረኛ ምስኪን መታስም ከበከፎ ቀንም አፍካሪ ካለ ጌታ ማለት እህትናት ከቸራት ወሮ ነው አላለኝ ስሙ አልጻበት አላለኝ አባቱ አያ ነው አላለለ በሽታ ሲመጣ አልተናገረ እሱ ፎቶ ነው የሚያሳየው ዝም ብሎ አርዛማ ማላለ አዋሳ ማላን ሶዶ ማላለ ጌታ ግን አረብ ሀገር በሽታው ሲንት ወር እንደሆነ ስቃዩዋን ሲሞን ጭምር ይህ ሁሉ ጌታ ልክ ከተናገረ ቀጥሮ ያለው ትንቢትም ልክ ነው ነገይ ሳይሆን ዛሬ አሜን ፎስ ይሆናል አሜን አመን አትሉማ አሜን እሷ እዚህ የለችም እሷ አረብ ሀገር ናት እናንተ ግን በአካል እዚህ ቦታ አላችሁ ዘርጋጀን አረብ ሀገር የምሰራ የእግዚአብሔር መንፈስ የዚህ ጉባኤ ጥያቄ ዛሬ የሁላችሁ ይፈታል አሜን ያንተም ይፈታል አሜን ያንቺም ይፈታል አሜን ያንተም ይፈታል አሜን ያንቺም ይፈታል አሜን እስኪ ቀኝ ከፋጋ እንደመጣው እንደዛው አልመለስም እንደመጣው እንደዛው አልመለስም ድገምና እንደመጣው እንደዛው አልመለስም እንደመጣው እንደዛው አልመለስም እንደመጣው እንደዛው አልመለስም እንደመጣው እንደዛው አልመለስም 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 ፍድ ጤነኛው እዚህ ዛትና
ጌታ ካንተ ጋር ይሆና ነገር ተቀየረ ማነው ለጌታ ክብር የሚያመጣ ጌታ ለታ ሃሌሉያ ወንዲ እንዲብል እግዚአብሔር ሆይ ኢባክ ኢባክ ፍረድ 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 ሃሌሉያ ምንም በማታቆም መንገድ ካንተ ጋር አንድ ላይ የበሉ አንድ ላይ የደጡ ያንተ ጓደኛ ያንተ ቤተሰብ የሆኑ ሰዎች ሁሉ ጉዳይ ያወቁ አንተ በከፈትከው ባንተ ፓስወርድ ባንክ ቤት ገብቶ ብዙ ገንዘብ ወጪ አድርጎ ምንም በማታቆም መንገድ ከሥራ ቦታ ተባረሃል ከሥራ ወጣሃል ነገር ግራ ገብቷል ሁሉ ባዶ ሆኗል እዳ መጥቶብሃል መናገር ቻልከም ክስ መጥቶብሃል ተጨንቀሃል ምንጩ አልገባችሁም ይሄን ገንዘብ ባንክ ቤት ገብቶ ካንተ ጓደኞች መካከለ የዘረፈው ሰው ልንገሪ ማውቅ ትፈልጋለህ ና ነገታ ስርት ሁሉን ታጨጨማ ሰላ አንተ ባንክ ቤት ነው መሰረው ባንክ ቤት ነህ ስላሳጅ ነበርክ ለረጅም መሰረታል አንተ ከፍተህ በልኮ ባንተ ፓስፖርት ባንተ ቦታ ገብቶ ብዙ አማውንት ገንዘብ በሌላ ሰው ሼር አድርጎ አንተ ምንም በማታቆም መንገድ ፓስፖርት እንደ ፓስፖርቱ ያንተ ነው ባንተ ዩዘር ኔም ነው አንተ መታሰራለህ ብሎ በማታቆም መንገድ አንዴ አንገላቱ አንዴ ያስራሉ ኩስ በዛ ነገር በዛ ተጨቀለው ማይከ አሁን ማን ያልከው ማን ምንም አታውተ የለም አንተ ማለህ ካንተ ጋር አንድ ሁለት ሶስት አራት ሚያ ጊዜው ተባረሯል ግን እስካሁን ለማንም አልተገለጠም ይሄን ጉዳይ ያደረገው ማን መሰለ ሌባው ተይዟል አሜን እዚህ ላይ ውጣና ሌባ ተይዟል ውጣ እዛ ላይ ሌባ ተይዟል ሌባ ተይዟል ፋይሉ ከባድ ነው ከሳሹ ከባድ ነው ፋይሉ ከባድ ነው ላንተ ካቅም በላይ ነው ግን እግዚአብሔር ቀድሞዋል አሜን ቻው ሆነልሃል ካመራ የተነሳ ታሪክ ያለው እንደኔ ስካናለኝ የምን ካለ ቆመልኝ ከጎኔ ከመን ሰመ ሃሌሉያ ዘርጉት እጆቻችሁ ወደዚህ እንዲህ ይሆናል አሜን በኢየሱስን ከዚህ በኋላ አትዘረፉም አትሰረቁም አሜን አትዘረፉም አትሰረቁም አሜን አካውንት አይሰረቅም አሜን ጤና አይሰረቅም አሜን ነገር ይቀየራል አሜን ምርኮ ይመለሳል አሜን ኃይል ይታደሳል አሜን ያማረ ይሆናል አሜን እሺ ነገር አይበላሽም ነገር አይበላሽም ነገር አይበላሽም ነገር አይበላሽም ነይ ዝጋ ከአስራ ስምንት ቀን በኋላ ልጅሽ ሲገደል አያለ በጤስ ሲመታ ነው ማየው ሲጦታ ሲጦታ ልጅሽ ነው 15 አመቱ ነው ጦር ሜዳ ነው ሞት እኮ ነው ማየው የሞት አባጅ ነው ማየው ዘርግጂሽ የሞተው ልጄ የሞተው ልጄ የሞተው ልጄ የሞተው ልጄ የሞተው ልጄ ያንተን ደስታ ያንተን ደስታ ያንተን ትምህርት ያንተን ህይወት ያንተን ህይወት አያለው እንጂ አያለው ያንተን ሞት ያንተን ማየት አልፈልግም ማየት አልፈልግም ልጸልይልሽ ዘርግጂሽ ወደዚህ ያለቀ አባጅ እግዚአብሔር ይችላል ይችላል እግዚአብሔር ይችላል ይችላል እግዚአብሔር ይችላል ይችላል እግዚአብሔር ይችላል ይችላል ሰይጣን ሊያስለቅስሽ ሊያሳዝሽ ተስፋ ሊያስቆርጥሽ በተነሳበት በዚህ ወር ዛሬ ጌታ እግዚአብሔር ጣልቃ ገብቶ ዘርጋጅ ወለዚህ እንዲህ ይሆናል ኤዋይ ታያችኋል እንደዚህ ተይዛችሁ ካላችሁበት ከየትኛው መከራ እግዚአብሔር በድንገት ያወጣችኋል አሜን ከመከራ ያወጣችኋል አሜን ከጭንቅ ያወጣችኋል አሜን ከዛም ያወጣችኋል አሜን እስኪ ከተያዝኩበት ከዚህ መከራ ከዚህ በሽታ ከዚህ ችግር እግዚአብሔር ነፃ ያወጣኛል ነፃ ያወጣኛል አሜን ቁም ይጠብቅ እዛ ጋር እንጂ የመጨረሻ ቁም ነው ጉዳይ እንደነገር ዘርግ ስጃችሁን ዛሬ እንዲህ ይሆናል አሜን እኔ በጌታ ሆኜ ነው የምናገረው ለብዙዎቻችሁ ያላሰባችሁ ትልቅ ቁልፍ ወደ እጅ ሲገባ አያለሁ አሜን የስኬት ቁልፍ አሜን የውጭ ቁልፍ አሜን የትዳር ቁልፍ አሜን እስኪ ዛሬ ማታ ዛሬ ማታ በኢየሱስ ስም በርሲ በኢየሱስ ስም ዛሬ ማታ ዛሬ ማታ በኢየሱስ ስም በርሲ በኢየሱስ ስም ዘሌላችሁ በፊት የተከፈተ በር ሰጥቻለሁ አሜን ማንንም ለዘጋው አይችልም አሜን ሞተኛ አይዘጋም አሜን ደጋሚ አይዘጋም አሜን ሞተኛ አይዘጋም አሜን ደጋሚ አይዘጋም አሜን ሞተኛ አይዘጋም አሜን በቂ ሂድና ባለቤቴ የላከችው ቁልፍ ስለ አይተረብለ
ቁልፍ አለ ባለቤቴ ያላገቸው ቁልፍ ባለቤቴ ና ተለብ ና ወዚ ወስጤን ያፈነቀለው የምስጋና የዘማ ያድርክ ወደማደርያ አፋጮ ነው ይሰም ይታይን ተረዳኝ አዲስ አበባ ሁሉ ይወቀው ወጀት ቁልፍ ከነጋኑ ስለይ ቁልፍ ከነጋኑ ቁልፍ አረ ለጌታ አረ ታጅብጀባ ይዋስትከፋ ምልኮን አምላክ ፍት ሳሰብለሽብ ውርደት መስሏት ክብሬ መዛሌ መጀመሪያ እሱ አይደል ክብሬ ሰማይን የሰራ ምድር የሰረካ ያለና የምኖር ገና አንቺ እንዳልሽ ኦ በጉባኤ ፊት ኦ በጉባኤ ፊት ዛሬ ቁልፉንም ዳሩንም ጥያቄሽ ጭምር ሁሉን ታይታለ ሰይ በዙሪያ ሄ ሃሌሉያ ናስጋ ና ተንበርከክ እንዲህ ይሆናል ተንበርከክ አንተ ነብይ ነው የምትሆነው ዘርጋ እጅን ልጄ ቃል ኪዳን እንኳን ደስ አለሽ እኔ አባትሽ አዲስ አበባ ከተማ ላይ ሰማይ ወገብቷል ኢየሱስ በግርማ ወነበት እየተራመደ እየተንቀሳቀስ ተናገርሽ ወገብቷል ኢየሱስ በግርማ ማጭ ሃሌሉያ ዘርገነዚህ ሁለት እጅ በጌታ ፍቶኛ ነው የምናገረው እንዲህ ይሆናል ሰይጣንም ሶም እስከማይቀማ ድረስ ከእግዚአብሔር ዘንድ የሆነ ዋና ቁልፍ ወደጂ ይገባል አሜን እስቲ በዚህ አመት በዚህ በሶስት ወር በዚህ በሶስት አመት የማይዘጋበር ይከፈታል ይሄ ውሃ ለሷ ሰጣት ነገሮ ተቀየረ ታይብታለ ዘርጋ ወንድሜ እጅጉ እንኳን ደስ አለ ከዚህ በኋላ ያ አያጋሪ ሳይሆን የራሲ ማኪና ይሆናል እንኩ ከዛሬ በኋላ እንከ እንዘ መጓጥፈ ይወራራ ሰማይ ወገብቷል ኢየሱስ በግርማ ወነበት እየተራመደ እየተንቀሳቀስ ተናገርሽ ገብቷል ኢየሱስ በግርማ ማጅመት እየተራመደ እጅር ከፈርግዳ በማበሉ ላይ እየተራመደ ባስለቀሰኝ ላይ እየተራመደ ሃሌሉያ ዘርጉን እዚህ እጆቻቸው የሰራዊት ጌታ እግዚአብሔር ሆይ በጌታ ፍቅር የምናገረው እዛ ሲሄድ ጌታ ይናገራል እዚህ ሆኜ ካናዳ እዚህ ሆኜ አሜሪካ እዚህ ሆኜ አረብ ሀገር እናንተ እዚህ ያላችሁ አይደለም ይሄን የሚያሳይ ስራው ጌታ እግዚአብሔር እንዲህ ያደርጋል አሜን ከዚህ ወር በኋላ በቤታችሁ ስር ነቀል ለውጥ ይሆናል አሜን በኑሮ መለወጥ ይሆናል አሜን በህይወት መለወጥ ይሆናል አሜን አካውንት አይያዝ አሜን ጤናቹ አይያዝ አሜን ትዳሪ አይያዝ አሜን ምርኮ ይመለሳል አሜን ኃይል ይታደሳል አሜን ነገሬ አይበላሽም ዛሬ ማታ ጀምሮ ተበዘብዛለ እንጂ አትበዘበዝ አሜን ጤናቹ አይበዘበዝ አሜን እስ ነገሬ አይበላሽ ማታ ጀምሮ እጅ ባፍ የሚያስጭን ነገር አሜን በቤታቹ ይሆናል አሜን በህይወቱ ይሆናል አሜን በትዳሩ ይሆናል አሜን ምርኮ ይመለሳል አሜን ነገሬ ተቀየረ አሜን አንሳን ኢየሱስ አይደም ኢየሱስ አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ አራት ኢየሱስ አምስት ኢየሱስ ስድስት ኢየሱስ ሰባት ኢየሱስ ለማጠረሻ ኢየሱስ ቁጥር 3